سبسكرايب لبوتيو لبوتيو جزاك الله خير. እንዲሁም የሃያ ወይም ከዛ በላይ ደግሞ የጫካ ሽፍቶችን የማደን ስራ ላይ ተሰማርቶ እጅግ የሚያኮራ ስራ ሰርቷል። የጠቅላይ ሚኒስትራችን ለመና ፍራቻ የመሰላቸው በሙሉ በአደባባይ ውርደታቸውን የቀመሱበት የነሱ ደግሞ ዋና መስራቻቸው አቦ ሰባት ነጋ በመያዛቸው እንኳን ደስ ያላችሁ። ምክንያቱም አለባብሰው ቢያርሱ ባህረም ይመለሱ ነበርና ከስሩ ከንጭጩ ከታች ከቤዙ ዋና መስራቾቹ ሲያዙ ኢትዮጵያም ያልፈላታልና እኛም እንደ አንድ ኢትዮጵያዊ ስሜታችንን ለመግለጽ መተናል። እንደዚሁም ከብዙ ጊዜ ቆይታ በኋላ ፋፍ ሚዲያ በዚህ የድል ብስራት ዜማ እንኳን ደስ ያላችሁ ይላል። እንኳን ደስ ያለን ፈታ ተማም ወአለይኩም ሰላም ወራህመቱላሂ ወበረካቱ። እስኪ ሼር አድርጉት። መደወል የሚቻል ከሆነ በዚህ ጉዳይ ተደዋውለንም መነጋገር ይኖርብናል። እንግዲህ የዚህን ስርዓት የጁንታውን ስርዓት ለ27 ዓመት ሰቆቃ ከየትኛው በኩል እንጀምረው? መጀመሪያ ውልም ያሌለው በደል ነው የኢትዮጵያ ህዝብ የተበደለው ማለት ነው። በሃይማኖትም በኩል እንበሉ፣ በኢኮኖሚም በኩል በሉ፣ በፖለቲካም በእኔ አውቅልሃለሁ ፖለቲካም በሉ፣ በሁሉም በኩል የኢትዮጵያ ህዝብ ሲበደል ሲጨቆን ኖሮ ነበረ። ዛሬ ያ ሁሉም ነገር አላህ ባለው ጊዜ ነው ካቲማቸው የሚደርሰውና በሰላም በክብር ወደ ቤት ግቡ ሲባሉ እንቢ ብለው መቀሌ ከተመው ባጭር ጊዜ ጀምረን ባጭር ጊዜ እንጨርሳለን ብለው የጀመሩት ጦርነት በላያቸው ላይ ሆነና ምክንያቱም የእውነትና የውሸት ሚዛን ስለሆነ ማለት ነውና የዚህ ሁሉ መስራቾች አቤት አቤት ስልጤ ዳውቶ አርሂቡ ብለናል። የዚህ ሁሉ ጠንሳሽ መስራችና ስትራቴጂስት አቦይ ሰባት ነጋ እንግዲህ ዛሬ ባያችሁት አይነት ከገደል ሲወጣ አይታችኋል። እድሜ ለመከላከያ እንደዚሁም ደግሞ ድምጽ ይስማል አይደለ? ከገደል ሲወጣ አይታችኋል። እንግዲህ እጅ በካቴና ትላንትና ቃልቲ በኡስታዞቻችን ላይ ቂሊንጦና ቃልቲ ውሃን ጠልጥለው ሲገርፉ የነበሩበትን ቃልቲ ይገባሉ እንግዲህ ይሄኔ ገብተዋልን ብለን እናስባለን። ይሄን ያየ ደግሞ ምን ይማራል የሚለውንም ነገር እናነሳለን ማለት ነው። ምክንያቱም በሰፈሩት ቁና መሰፈር አለና ስንሰፈር በልክ ይሁን የሚለውንም አሁንም ያላችሁ የብሔር ትንኮሳ ተንኳሾች ያለ ምክንያት ገዳዮች አሁንም ነገም እንደዚህ ነው ወይ አንተም ትሞታለህ ወይም ደግሞ በፍትህ ትቀርባለህ። እና ይሄ ነገር ሁሉንም ያስተምራል። ያ እኔ ብቻ ነኝ የማውቀው ሲል የነበረ ሰውዮ አህለን ብለናል። እኔ ብቻ ነኝ የማውቀው ሲል የነበረ ሰውዮ እንዲህ ክሩምት ብሎ ያው ክቡር ማነው መከላከያ ሚኒስትሩ ሲናገሩ ነበረ። ብርጋዴር ጀነራል ተስፋዬ ኃይሌ ሲናገሩ ነበረ። ጺማቸው ሊበቅል ይችላል፣ ፊዚካል ቼንጅ ሊኖራቸው ይችላል። ያው ማላከክም አለ እንግዲህ ነጃሽን መተውብናል ከወደ ውቅሮ። ይሄ ማይገባው ነው። ነጃሽ ደግሞ የዓለም አቀፍ ቅርስ ነው። ያው ጦርነት ላይ ታስቦም ተመታ ሳይታሰብም ተመታ። ውድመት ነውና ጦርነት ላይ መቼም አንደኛ ወገን ጥይት ሲተኩስ አንደኛ ወገን ውሃ አይተኩስም፣ ሁሉም ጥይት ነው የሚተኩሰው። ስለዚህ ነጃሺ ባሸኳን እንዲጠገንልን የኢትዮጵያ የሙስሊሙ ቅርስ ብቻ ሳይሆን ኢትዮጵያ ዩኔስኮ ላይ ካስመዘገበቻቸው ትላልቅ ቅርሶች እንዲሁም ደግሞ ከመዲና ከመካ ከሐረመይን በመቀጠል የኢትዮጵያውያን ሙስሊሞች መስጂድ ነው።
በዓለም ላይ ቀደምት የዛሬ 1400 ምናምን ዓመት የተሰራ መስጂድ ነውና ይህ መስጂድ እንዲገነባ እንጠይቃለን። እንግዲህ ያው ምንድነው ጎረቤት ባይመጣ ገላ አይሰበርም ነው የሚባል ነገር አለ። ጦርነት ባይነሳ ይሄ ውድመት አይመጣም። እንዴት ተነሳ ጦርነቱ? ለምን ተነሳ? ማን አነሳው? የአደባባይ ምስጢር ነውና ግን በዛው ልክ ደግሞ በተለይ አንድ ያለን ቅርሳችን ነጃሺ መስጂድ በአስቸኳይ እንዲገነባ፣ እንደዚሁም የተያዙ የጁንታው አባላት ደግሞ ኢትዮጵያ 2.1 ትሪሊየን ብር አለባት። በዛው ልክ ደግሞ እኔ ደስ ነው ያለኝ ዛሬ እከሌ ሞተ ሲባል እኔ መከላከያ መግደሉ ደስ እንዳለ ሆኖ ከሚሞቱ እንደዚሁ በህይወት መያዛቸው 2.1 ትሪሊየን ብር እኮ ነው ያለብን። ከዚህ ብር ውስጥ ይቀነስልናል። እነሱ ሲዩዝ ባንክ ያስቀመጡትን ብር ያወጡታል። አውስትራሊያ ያለውን ነጋ ፋሚሊ የተቀመጠው ብር ይወጣል ማለት ነው። እንግዲህ በጸባይ የሚሆን ከሆነ በጸባይ የማይሆን ከሆነ እነሱ ትናንትና በሚያደርጉት መልኩ እንበል እንዲ እንደዚህ አይደረግም። ለምን እኛ ፍትህ ነው ኢትዮጵያ ላይ ይሰፍናል ብለን እንጠብቀው። እነሱ ምንም ያልፈጸሙ ንጹሐንን በመስጂዳችን ላይ አትምጡብን፣ አህባሽ የሚባል ነገር በግድ አይጫንብን፣ እንደዚሁም አወሊያ የህዝብ ሀብት ነውና በህዝብ ይተዳደር ብለው ስላሉ 17 ከ17 እስከ 22 ዓመት ፍርድ ፈርደው አስገብተው ቃሊቲ እንኳን ለሰው ልጅ ለእንስሳት የማይገባ ቅጣት ሲቀጧቸው ነበር። ዛሬ ደግሞ ተራ ነው እና ተራ ደርሷል። ሼር አድርጉ እና የአቦይ ስብሐት መያዝ በጣም ጥሩ ነው። ኢትዮጵያ እዳዋ ይቀንሳል ነው የምንለው። እዳዋ ይቀንሳል። ለምን ብሩ የት እንዳለ ይጠቁሙናል፣ ይሰጡናል ብሩን። ኢትዮጵያ ደግሞ እዳዋን ትከፍልበታለች። ከዛ ከኔጌቲቭ ወጥታ የራሷን የሆነ አመታዊ ኢንከም፣ የነፍስ ወከፍ ገቢ የዜጎቿ ያድጋል ማለት ነው እና በጣም ደስ ይላል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ነው የምንለው። በዚህ አጋጣሚ አሁን ያለውም ይማር። ከወደ ጋምቤላም የህዝቦች ሰቆቃ ይብቃ። ያለ ምክንያት ከወደ ኦሮሚያም የሚሞተው ህዝብ ይብቃ እንላለን። ከአሁን በኋላ ያለፈው ይብቃ። እንግዲህ ባለፈው መግቢያ ላይ ጠቅላይ ሚኒስትር አብይ አህመድ ተናግረውታል። እውነቱን ለመናገር 27 እስከ 40 ዓመት የተግማማ ቤት ነው እየተቀበልኩ ያለሁት። ይሄ የተግማማ ቤት ደግሞ በምን መልኩ ነው? በምን አይነት ምን ብናጨስበት ነው ያ የከረፋ ቤት የሚሸተው ብሏልና፣ እንግዲህ እንረዳቸው፣ ጠቅላይ ሚኒስትሩን እንረዳቸው። ይሄ ጊዜ እየሰጠን እኒ መከላከያ ደግሞ ብርቅ ድንቅ የህዝብ ልጅ መሆኑን አሳይቶናል። መብረቃዊ ምት መታው ያለው ሰውዬው በመብረቅ መመታቱን አይተናል። ዛሬ ደግሞ ብቻ ምን ማለት እንዳለብኝ አይገባኝም። በጣም ስሜቴ ገደብ አጥቷል። በፌስቡክ እሺ፣ እስኪ መደወል ሞክሩ። ስልጤ ዳውቶ መደወል፣ እስኪ መደወል የምትችሉ ሰዎች እስኪ ደውሉ። ሌላ ስልክ የለኝም። እዚሁ ጋር መደወል የምትችሉ እስኪ ደውሉና እኔ ማስገባት ከቻልኩኝ አስገባለሁኝ ማለት ነው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ሱመ አልሐምዱሊላህ አልሐምዱሊላህ። አሁንም ኢትዮጵያ አትፈርስም። አዎ ጥንትም ጀግኖች ሲሉ የነበረው ኢትዮጵያ አትፈርስም። 83 ብሔር ብሔረሰቦች የገነባት ሀገር፣ የተለያዩ ሃይማኖቶች በመከባበር በመቻቻል ወጥተው የገቡባት ሀገር አትፈርስም። አፍራሿ ይፈርሳል፣ ፈርሶም አይተነዋል። አሁን ኢትዮጵያ ደግሞ እዳዋ ጥርግ ጥርግርግ የሚልበት ነውና ሚሊዮነሮቹ የጁንታው አባላት ብሩ የት እንዳለ ያስቀምጡ። እስኪ አንዱ ልጄ ሞክር፣ ብሩ የት እንዳለ በሰላም በፍቅር በክብር ብሩን ይንገሩንና ብሩ በዓለም አቀፍ ሕግ መሰረት ብሩ መጥቶ ኢትዮጵያ እዳ ለገባቻቸው ሀገሮች
ለሀገር ውስጥም ሆነ ለውጭ ሀገር ባለ እዳዎች ነንና ያ እዳ ይከፈል እንላለን። እንደዚሁም የወደሙ በጦርነቱ በዚህ ባላስፈላጊ ጦርነት የወደሙ ንብረቶች ቶሎ ይጠገኑ፣ በዛው መልክ ነጃሺም ቶሎ ተጠግኖ ከድሮ በተሻለ መልኩ ተጠግኖ የህዝብነቱን እና ድሮ በሚሰጠው አገልግሎት መልክ ስራውን ይጀምር እንላለን። ቅድሚያ ለነጃሺ ይሰጥ፣ ቅድሚያ ለነጃሺ ይሰጥ፣ ነጃሺ ይታደስልን። እንዲሁም ሌሎችም የሃይማኖት ተቋማት በጁንታው አላስፈላጊ ጦርነት ተቋማት በአስቸኳይ ይጠገኑልን። ይሄ ከማንም ኢትዮጵያዊ የሚጠበቅ ነው ማለት ነው። ሀሎ፣ ሰላም አለይኩም ወራህመቱላሂ በረካቱ። ወአለይኩም ሰላም ወራህመቱላሂ በረካቱ። አንዱ ልጄ ሰላም ነው? ፋፍ፣ ወሳኝ ሰዓት ተከስታችኋል። እጅግ በጣም አድርገን እናመሰግናለን። እኛም እናመሰግናለን። እንኳን ቆያችሁ፣ ደስ ያላችሁ ለመላው ኢትዮጵያውያን እንኳን አብሮ ደስ አለን። አዎ በጣም ደስ ይላል፣ ያምራል። በተለይ እኔ ሞቶ ቢያዝ እኔ ምንም አይመስለኝም ነበር። ከነ ህይወቱ መያዙ እኔ ማስበው ኢትዮጵያ 2.1 ትሪሊየን ብር እዳ አለባት ሲባል ወይኔ ዛሬ 100 ዓመትም የሚከፈል መስሎ አልታየኝም። እና ከተዘረፈው ብር ይከፈላል የሚል ደግሞ ተስፋ እየመጣልኝ ነው። ምን ትላለህ? እውነት ነው። ጅቡ ሰው በላው፣ ስብሐት ነጋና በዙሪያ ያሉት ጅቦች ወይም ጁንታዎች የዘረፉት ብር እኛ አይደለንም፣ ልጆቻችን ራሱ ከፍለው የሚጨርሱት አይደለም። በእርዳታ የሚያገኙት ብር በቂሳ እሱን ዘርፈው እሱም አልበቃ ብሏቸው እንደገና እዳ በዓለም አቀፍ እዳ አድርጎናል። ኢትዮጵያ ታማኝ ቀጣይ እንኳን ብድር እንዳታገኝ የብድር በሯን ሁሉን ዘግተውባት ነበር። አዎ ዘጋግተውባት ነበር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቅልበቶ ወገሬትንኩም ወይ ኢማም ሰላምን አርሂቡ ኢማም። እና ያ ስለሆነ እጅግ በጣም ደስ የሚል ነገር ነው። እኔ ከምንም በላይ ትዝ የሚሉኝ ኮሚቴዎቻችን፣ ኡስታዞቻችን እንዲሁም የዋልደባ መነኮሳት ታስረው ምንም ባልሰሩት ወንጀል ታስረው ያን ወንጀል ቄሶች፣ ኡስታዞች፣ ሼኮች ስንቶች ያወልያው ሰቆቃ ለሰደቃ የቀረበን በሬ ለበሬ መክተፍ ለስጋ መክተፊያ የቀረበን ቢላዋ ሰው ለመግደል ያዙ ብሎ የሰሩት ድራማ በኡስታዞቻችን ላይ ብቻ በዚህ ሚዲያ ለመጣት በሚቀፍ ሁኔታ ውሃ አንጠልጥለው በሰውነታቸው ላይ ሲገርፏቸው ያለምንም ጥፋታቸው እውነት ነው። ይሄ ነው እንግዲህ ታሪክ። እነ ጀሃዳዊ ሐረካት እነ አኪልዳማ እነ ጀሃዳዊ ሐረካት ይመስክሩ። እነ የማንቂያ ደውል ይሄ ሁሉ ሙስሊሙ እማና ሌላውም ኢትዮጵያዊ ላይ የተሰራው ግፍ በደል ነው። መቼም ፈጣሪ መቼም እንግዲህ አይቸኩልም። ያው ዛሬ እነሱን ዱንያ ላይ እዚሁ አዋርዷቸዋል። ትላንት ኡስታዛችን አህመዲን ጀበል ታሪክ ምሁሩ ኩላሊቱን ታሞ ሕክምና ማግኘት ከልክሎት እንደዛ ታሞ ዩኒፎርም አልብሰው እንደዛ ሰውነቱ ከስቶ ገርጥቶ ያን ሁሉ ስቃይ ምንም ባልሰራበት አንላ እና ከትላንት ከአጼዎቹ አልተማሩም። አጼዎች ተዋርደው አንገታቸው ተቀልተው የተቀበሩበት ሁላ ጠፍቷል። መቃብራቸው የት እንደተቀበሩ ያ ሁሉ ውርደት እስልምና ላይ በዘመቱ ዘመቻና ባጠፉት ጥፋት ዙልም ነው። እነሱ በበደሉት በደል ተዋርደዋል። ትክክል። ወደኋላ ዞር ብለን ታሪክን ስንፈትሽ እና አፄ ዮሐንስ አሁን ያለው አመራር ከነኚህ ሰዎች ምን ይማራል ትላለህ? አንዱ ልጄ እንግዲህ አሁን ያለው አመራር ለነዚህ ሰዎች ምህረትን ካሰበ ወይም ይማሩ ብሎ ካለ ወይም ከማራቸው ነገ ያን ታሪክ እሱ ሊደግመው አስቧል ማለት ነው። የብልጽግና አመራርና ባለስልጣናት እነሱን ከማሩና እነሱን ስቅላት ካልቀ በስቅላት ነገም እነሱ ያን ታሪክ ሊደግሙት አስቧሉ ማለት ነው። ምክንያቱም ነገም እኛ እንደዚሁ ምህረት ይደረግናል በሚል እሳቤ እነሱን ሊምሩ አስቧሉ ማለት ለመዝረፍ እያኮበኮቡ ነው ያሰኘኛል። ስለዚህ አደባባይ ላይ መሰቀልና መቀጣት አለባቸው ሚለው ነው የኔ አቋም።
ፍርዱ ያው ፍርዱ ትክክለኛ ፍትህ ሀገራችን ላይ ይሰፍናል፣ ትክክለኛ ፍትህ ይሰፍናል ብለን እናስባለን። ፍርዱን ለፍርድ ቤት እንተውና ግን ከሰሩት ወንጀል ከባድነት፣ አዎ እንግዲህ ሞት አንድ ሞት ነው እኮ ሞት ሞት ነው፣ አንዴ ነው የምትሞተው። ግን እነኚህ ሰዎች እንትን ወጣት ነው። እሺ አሁን በዚህ እንኳን አላስፈላጊ ጦርነት የትግራይ ልዩ ኃይል ህፃናት የ13 የ14 ዓመት ህፃናትን ለጦርነት አሰልፈው እንደው በጄኖሳይድ በዓለም አቀፍ ፍርድ ቤት የሚቆሙ አይመስልህም? እንደው በህይወት የተያዙት የሞቱትስ ሞተው ከአሜሪካንም መጥተው እንደ በሬ ሲሸሱ፣ ያው ጠቅላይ ሚኒስትሯ እንደተናገሯት ወርቃማ ቃል አለች፣ ይሄ ኃይል የራሱን ልጅ አይደለም የሚያሰልፈው ለጦርነት፣ የምስኪኑን ልጅ ያስገድላል፣ የራሱ ልጅማ እዛው በአይስክሪም እና በቾኮሌት አሜሪካን ላይ ይዝናናል ሲሉ ነበር። ደሙ ጠርቷት ማለት ነው። የጀነራል አየሎ አርአያ ሚስት ደሙ ጠራትና መጣች። መታ ከአዲስ አበባ ማንገጭ ወደ ትግራይ ወሰዳት። የጥይት ድምጽ ሲሰማ ደግሞ እንደ ፊጋ በሬ አውዝ ቢላህ ምን ሸጣረጀ ገደል ገብታ ሄደች ነው የተባለው። ይሄ ማለት ነው የንጹሃን ደም አይጣራም ብለህ ታስባለህ? እነሱ በዓለም አቀፍ የጦር እንትን ነው መጠየቅም መዳኘትም ያለባቸው። እርግጥ ነው ኢትዮጵያ ውስጥ እንደ ህግ አካሄድ የፍርድ ጣሪያው ካልተሳሳትኩኝ 28 ዓመትና እንደዛ ነው፣ እንዲሁም እድሜ ልክ ነው እንጂ ስቅላት የሚለውን ነገር ለአለመስቀል ኢትዮጵያ ፈርማለች በዓለም አቀፍ። ግን እነዚህ ሰዎች ሄግ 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 የዓለም አቀፍ የጦር ወይም የጄኖሳይድ የዘር ማጥፋት ፍርድ ቤት ሄግ ነው መቆም ያለባቸው እነዚህ ሰዎች። ዘሄግ መቆም አለባቸው። ኒውዚርላንድ ዘሄግ አለ ፍርድ ቤት መቆም አለባቸው። ምክንያቱም እያየን ነው፣ አልበሽርንም ያው እዛውን አለ እንደ የወሰዱት ዘሄግ ዓለም አቀፍ የሚገኘው ፍርድ ቤት ህዝቡ ይሂድ አይሂድ ብሎ እየተከራከረ ነበር። እኔ ወስደውታል የሚል ነው ያለኝ። እነኚህ ሰዎች ደግሞ ጄኖሳይድስት ናቸው። ምንም ማለት አች በቃ እኛን እርስ በርስ እንድንጠራጠር ድሮ ሁለት ትውልድ ነው ያጣነው እኛ አንድ ትውልድ አይደለም፣ ሁለት ትውልድ። ትክክል። ሁለት ትውልድ ጠፍቷል፣ መክኗል። አዎ። ስለዚህ ስንቱ የስንት ህፃናት ወላጅ አልባ ሆነዋል? ስንት እናቶች ባል አልባ ሆነዋል? ስንት እናቶች ልጅ አልባ ሆነዋል? በእነዚህ ቆሻሾች አማካይነት ማለት ነው። ስለዚህ ዛሬ ላይ እነሱ አቀማጥለው የሚያሳድጓቸው ልጆቻቸው ያንን ጽዋ መቅመሱ ግድና ግድ ነው። ስለዚህ ሌላውን ሊያስተምር በሚችል ሁኔታ መቀጣጫ መሆን አለባቸው ባይ ነኝ እኔ። ትክክል ትክክል። ወላሂ የኢትዮጵያ ሙስሊሞች እንባ ልጇ ተገሎባት ልጇ ሬሳ ላይ እንድትቀመጥና የተደረገው የተገደደች እናት አሁን ደግሞ በአሁን ዛሬ ሰምተህ ከሆነ ማህበራዊ ሚዲያ ላይ በዚህም ወታደር ገድለው የወታደሩን ልጅና የአባትን ሬሳ እይ ብለው ያሳዩ አካላት እንዳሉ ነው። እነኚህ ሰዎች ሂውማኒቲ የሚለውን ነገር አላስቀመጠባቸውም። የማይካድራ ጭፍጨፋ ባለፈው ጊዜ ሁሉም ክልሎች ላይ ያስቀመጡት የቀበሩት ጊዜውን ጠብቆ ታይም ቦምብ ጊዜውን ጠብቆ ሲፈነዳ ነበር። ኦሮሚያ ከሶማሌ፣ ሶማሌ ከኦሮሚያ፣ አፋር ከሶማሌ፣ ደቡብ ክልል ላይ ግጭት አይቶት የማያውቀው መስቃንና ማረቆ ተፋጀላ።